የሰራሽው ነገር ጥሩ ነው ግን ጥብቅ ያለ አይደለም ሐሳቡ አለ የውዝዋዜ ሐሳቡ የንቅስቃሴ እስክስታ ሐሳቡ አለ ያም ሆኖ መጥፎ ነው ማለት አይደለም የተሻለ መስራት ግን ጉልበት ሰጥቶ ያንዳንዷን እስክስታ ብትናርጎ በደንብ ማጥናት ግን ግድ ላንቺ ይጠበቃል ስለዚህ እኔ ባየሁት ነገር ለዛሬ ድል ቢሰጥሽ ተቃውሞ የለኝም ብዙ ልምምድ ያስፈልግሻል ከልምምድ ነው አቅም ሊመጣ የሚችለው አንዳንድ ማከር ላይ በቃ ልትቆም ይሁሉ የፈለግሽ ይመስላል ደከም ያልሽ ከአንዱ እስክታ ወደ አንዱ እስክታ ስቴጂ ስለዚህ ብዙ ልምምድ ጠንካራ ያደርግሻል ጠንካራሽ ደግሞ ስራሽን በተሰጠሽ ጊዜ ስትሰሪ ያደ ድካም እንድትሰሪ ይሆናል ጥብቅ ያለ እስክታ ይዘሽ የተለያዩ ስራዎችን የሚያስጠናሽ ሰው ፈልገሽ ለሚቀጥለው ዙር ደግሞ የበለጠ መሰሪ ከሆነ ያሁኑ በጣም ጥሩ ሆኖ አይደለም ግን እድል ቢሰጥሽ ምናልባት ውስጥሽ ውቀቱ እንዳለ ትንሽ ካየነው በመረዳት ለሚቀጥለው ጊዜ ራስሽን አስራሽለሽ ብትመጪ እንደመጀመሪያ ዙር ይመጥናል